4.1 ነው ማስረዳችሁ። እሺ behavior ብዙ ጊዜ often termed የሆነው ወይ ደግሞ ያንንም behavior ሲባል የሚመጣልን ነገር ጸባይ ነው እና good ወይም bad ብለን ነው እንትን የምንሳየው ማለት ጥሩ ጸባይ ወይም መጥፎ ጸባይ often termed የሆነው በዚህ መልኩ ነው። ግን ዋነኛው የbehavior definition እሱ ሳይሆን በባዮሎጂስት የተሰጠው ዴፊኒሽን coordinated response of an organism to an internal ወይም external stimuli ነው። ማለት coordinated የሆነ ሪስፖንስ ብቻ የሆነ ነገር ለስቲሙላይ ሪስፖንስ መስጠት behavior ነው የሚለው እና like stimuli ምንድነው? first behavior ለመረዳት stimuli receptor እነዚህ ነገሮች መረዳት አስፈላጊ ነው። so ከሪሴፕተር ከስቲሙላይ ልጀምር። ስቲሙላይ ማለት change in environment to which the organism respond and reacts ነው። ማለት የሆነ change in environment ሲገጥመን አሁን ለምሳሌ ላይት ሳውንድ ስቲሙላይ ነው እና እኛ ሪስፖንድ የምናደርገው ሪስፖንድ የምናደርገው አይናችንን ወይ በመጨፈን ወይም ደግሞ ላይት ካለበት ቦታ በመራቅ ነው። so stimuli ማለት የሆነ change in environment it may be externally ሊሆን ይችላል internally ሊሆን ይችላል። externally ስንል አሁን ላይት እንዳልኳችሁ external ከውጭ ነው የሚመጣው so ሪስፖንሳችን የሆነው አይናችን መጨፈን ለላይት ማለት ነው። so internally ደግሞ ሲሆን ሜቢ ከውስጣችን የሆነ ህመም ሲሰማን ሪስፖንድ ለምሳሌ ሜቢ ህመም ባይሆንም ሲርበን ኢንተርናሊ ነው ከሰውነታችን ውስጥ ነው ላክ ኦፍ ፉድ ነው እንትኑ ስቲሙላዩ ላክ ኦፍ ፉድ ነው ሪስፖንሱ ደግሞ ሃንግሪ ነው። ሶ ይሄኛው ኢንተርናሊ ነው እንትና ያለው ማለት ነው። ሶ change in environment to which organism respond or react ማለት ነው ስቲሙላይ ለምሳሌ ላይት ሂት ኮልድ ሳውንድ እነዚህ ስቲሙላይ ናቸው እና stimuli is characteristic property of all living organisms stimuli like ሁሉም ኦርጋኒዝሞች stimuli እንደ በቃ ኖርማል ሰው ልጅ eating excreting producing እንደሚያደርገው ሁሉ stimuli የአንድ ኦርጋኒዝም feature ወይም characteristics ነው እንደ ኖርማል in order to survive የሆነ ኦርጋኒዝም ለስቲሙላይ ሪስፖንስ ማድረግ አለበት ማለት ነው። ስለዚህ አሁን ለምሳሌ የሆነ ታይገር ቢመጣብኝ ዝም ብዬ ቆሜ አላይ like I will be like በቃ እሮጣለሁ ወይ የሆነ ነገር ሪስፖንድ አደርጋለሁ so that stimuli is like characteristics ነው የእያንዳንዱ ኦርጋኒዝም multicellular organism ሪስፖንድ ያደርጋል ለስቲሙላይ እና ተለይ ሪሴፕተር ስናይ so receptor ደግሞ ምንድነው? receptor ማለት some kind to detect stimulus ማለት receptor ማለት ሴንስ ኦርጋናችን ላይ ነው የሚገኘው አሁን ለምሳሌ ለስቲሙላይ is a cell or a group of cells in a sense organ which is sensitive to a particular type of stimulus የሆነ stimulus ሴንሲቲቭ ነው እና እነዚህ ሪሴፕተሮች አሁን ለምሳሌ ላይት አይናችን ላይ ሲያርፍ ሪሲቭ ያደርጉታል ሪሲቭ አድርገው they try to receive እና ፕሮሰስ ስቲሙላዩን ሪሲቭ ምንድነው የሚያደርጉት ስቲሙላዩን ሪሲቭ and ፕሮሰስ ነው የሚያደርገው ሪሴፕተር ማለት ነው። እነዚህ ሴንስ ኦርጋን የምንላቸው እነማን ናቸው? ሪሴፕተሮች ሴንስ ኦርጋን ላይ የሚገኙ ናቸው እና ሴንስ ኦርጋኖች እነማን ናቸው? የድሮ የተማርናቸው ናቸው። ሴንስ ኦርጋን ልክ እንደ ታች ስሜል ቴስት ምናሸተው ምንቀምሰው ሳይታችን ምንሰማበት ጆሮአችን እነዚህ ሴንስ ኦርጋኖች ናቸው እና ሪሴፕተሮች ምንድነው የሚያደርጉት? እነዚህ ሪሴፕተሮች ስራቸው ምንድነው? they receive stimuli from environment in the sense organ and they will send message to either spinal cord or brain እነዚህ ሪሴፕተሮች ስራቸው ምንድነው? በስቲሙላይ አሁን ለምሳሌ ላይት ሲመጣ የአይ ስራው ምንድነው? ሪሲቭ ያደርጋል ለስቲሙላዩ ላይት ነው ሪሲቭ ያደርጋል ማለት ነው።
ስቲሙላዩን ሪሲቭ ያደርጋል። ዘን የሪሴፕተር ምንድነው ስራው? ስቲሙላዩን ሪሲቭ ካደረገ በኋላ ለስፓይናል ኮርድ ወይም ደግሞ ለብሬን ሜሴጅ ሴንድ ያደርጋል ማለት ነው። እና ሪሴፕተሮች ምንድናቸው? ሴል ወይም ደግሞ ግሩፕ ኦፍ ሴል ናቸው። ዛት ሪሲቭ እና ፕሮሰስ ስቲሙላይ ናት። ስቲሙላይን ሪሲቭ እና ፕሮሰስ ያደርጋል ማለት ነው። ስቲሙላይ ቀድሜ ያወራላችሁ ያው ሪሴፕተር ላይ ስቲሙላይ ስላለ እና ስቲሙላይ አሁን ለምሳሌ እኔ የሆነ ታይገር ሲመጣብኝ እሮጣለሁ፣ ደበቃለሁ። እንደዚህ አይነት ሪስፖንስ ሳደርግ የተለያዩ ኦርጋኖቼ መኒ ኦርጋን ኢንቮልቭ ያደርጋል። እኔ ስሮጥ እጄ ብቻ አይደለም እግሬ ብቻ አይደለም የሚሮጠው፣ መኒ ኦርጋኖቼ ይሰራሉ ተባብረው ኮኦርዲኔት አድርገው እና it's necessary that all concerned organs work systematically። እነዚህ ኦርጋኖቼ ሲስተማቲካሊ እና ኮንትሮል ማነር ነው የሚሰሩት። ለምሳሌ ታይገር ሲመጣብኝ አይኔ ያያል፣ ሲሮጥ ድምፅ ሲያሰማ ጆሮዬ ይሰማል። እነዚህ ኮንትሮል ማነር የሆኑ በኮንትሮል ማነር ሴንስ ኦርጋኖቼ ላይክ አንድ ላይ ኮኦርዲኔት ሆነው ነው የሚሰሩት ማለት ነው። ዋት ኢዝ ኮኦርዲኔሽን? ኮኦርዲኔሽን ማለት the working of various organs systematically ማለት ነው። ይሄ ማለት ነው ኮኦርዲኔሽን። ሁሉም ነገር ሲሰራ የሆነ ነገር መጥቶብኝ ሁሉም ኦርጋኖች አንድ ላይ ሲስተማቲካሊ ሲሰሩ ኮኦርዲኔሽን ይባላል። እሺ ኢፌክተር ደግሞ ማለት some kind to produce response ማለት ነው። ሪሴፕተር የሚያደርገው ሪሲቭ ያደርጋል፣ ዲክቴት ስቲሙለስን ዲክቴክት ያደርጋል፣ ደን ፕሮሰስ እና ስቲሙላዩን ፕሮሰስ ያደርጋል። ኢፌክተር ደግሞ ሪሴፕተር እና ኢፌክተር እንዳይምታቱባቸው። ኢፌክተር የሚያደርገው ምንድን ነው? some kind to produce ሪስፖንስ ነው የሚያደርገው። it can response to a stimulus። ኢፌክተራችን ነው ሪስፖንስ የሚያደርገው according to the instructions sent by the nervous system። ከነርቨስ ሲስተም የሚመጣ ኢንስትራክሽንን ሪስፖንስ ያደርጋል ማለት ነው። አኮርዲንግ ቱ በነርቨስ ሲስተም ኢንስትራክሽን መሰረት ሪስፖንስ ያደርጋል ማለት ነው ኢፌክተራችን። እና some kind of linking system or coordinating system influenced by receptor and can influence the effector። እና ይሄ ኮኦርዲኔቲንግ ሲስተም ምንድነው? ሊንኪንግ ነው። ይህን ሪሴፕተርን እና ኢፌክተርን አንድ ላይ ሊንክ ነው የሚያደርገው። መሀል ላይ ስለሆነች ኮኦርዲኔቲንግ ሲስተም ሊንክ ያደርጋል። ኮኦርዲኔቲንግ ሲስተም ሜቢ ነርቨስ ሲስተም ወይም ደግሞ ስፓይናል ኮርድ ሊሆን ይችላል። ሪሴፕተር እና ኢፌክተርን ሊንክ የሚያደርግ ነው ማለት ነው። ሌላ ደግሞ እና ኢንፍሉዌንስ ነው ኮኦርዲኔተር ባይ ሪሴፕተር እና መጀመሪያ በሪሴፕተር ኢንፍሉዌንስ ይሆናል። ከዛ ደግሞ ኢፌክተርን ኢንፍሉዌንስ ያደርጋል። ኮኦርዲኔቲንግ ሲስተም በሪሴፕተር ኢንፍሉዌንስ ይደረጋል። ዘን ደግሞ ኢፌክተርን ኢንፍሉዌንስ ይገፋፋል ማለት ነው። እሺ how organism respond and react to stimuli። እንዴት ነው ኦርጋኒዝሞች ሪስፖንድ የሚያደርጉት? አሁን እኔ እጄን ተሳስቼ ስቶቭ ላይ ባስቀምጥ እንዴት ነው ለዚህ ሪያክት ማድረገው ወይም ሪስፖንድ ማድረገው? ላይት አሁን ቢመጣብኝ ስቲሙለሱ ላይት ነው። ሪስፖንድ ማድረገው አይኔን በመጨፈን ወይም በመዞር አይነት ሪስፖንድ። ሂት ቢመጣብኝ ሂት ላይ እጄን ተሳስቼ ባረግ ሪስፖንስ የሚሆነው እጄን ሪሙቭ ማድረግ ነው። ላክ ኦፍ ፉድ ቅድም እንዳልኳችሁ በምግብ ሲያድረን ሪስፖንድ የምናደርገው በሃንገር ነው። እና ይሄ ኢንተርናል ስቲሙላይ ነው። ስቲሙላስ ሜቢ ኤክስተርናል ወይም ኢንተርናል ሊሆን ይችላል። እና ይሄ ላክ ኦፍ ፉድ ሰውነታችን ውስጥ የሚካሄድ ሲሆን ኢንተርናል ስቲሙለስ ይባላል ማለት ነው። እሺ behavior is finally defined የሆነው ምንድነው? coordinated response of an organism to an internal ወይም external stimuli። ሪስፖንስ የምናደርገው ነገር ቢሄቪየር ይባላል። የሆነ ነገር ኮኦርዲኔትድ የሆነ ማለት በሁሉም ኦርጋናችን ኮኦርዲኔት የሆነ ሪስፖንስ ኦፍ አን ኦርጋኒዝም ቱ አን ኢንተርናል ወይም ደግሞ ኤክስተርናል የሆነ ስቲሙላይ ሪስፖንስ ብናደርገው ቢሄቪየር ይባላል። ስቲሙላይ ላይክ ቼንጅ ኢን ኢንቫይሮንመንት የፈለገ ነገር የሆነ አንፌቨራብል የሆነ ኮንዲሽን የሚፈጥር ማለት ነው።
how do plants to unidirectional stimuli? unidirectional ማለት በአንድ አቅጣጫ ብቻ ነው። ዩኒ ማለት አንድ ማለት ነው። ለአንድ ዳይሬክሽናል ስቲሙላይ ፕላንቶች እንዴት ነው ሪስፖንድ የሚያደርጉት? plants respond to environmental change by producing chemicals or altering their growth. ግሮዛቸውን አልተር በማድረግ ወይም ደግሞ ኬሚካልን ፕሮዲስ በማድረግ ሪስፖንድ ያደርጋሉ ለኢንቫይሮንመንታል ቼንጅ። እና ፕላንት ሪስፖንድ የሚያደርጉት ቦዝ ሊቪንግ እና ነን ሊቪንግ ለነን ሊቪንግ ብቻ ሳይሆን ለቦዝ ሊቪንግ እና ነን ሊቪንግ። ሊቪንግ የሚባል ባዮቲክ ኮምፖነንትስ ይባላል እና ሪስፖንድ ያደርጋል ለሁለቱም ኢን ዘ ኤክስተርናል ኢንቫይሮንመንት ማለት ነው። ለምሳሌ some plants employ chemical defense to prevent animals from eating them and microorganisms. አንዳንድ ፕላንቶች የሚያደርጉት ምንድነው? ኬሚካል ዲፌንስ ነው ማለት ኬሚካል ዲፌንስ ነው የሚጠቀሙት ማለት ኬሚካልን ይረጫሉ ወይ እንደዛ አይነት ነገር ያደርጋሉ። እና አንዳንድ አኒማሎች ለምሳሌ ማይክሮ ኦርጋኒዝሞች ዳሜጅ ሊያደርጓቸው ይመጣሉ ወይም አንዳንድ አኒማሎች ሊበላቸው ይመጣሉ። ሶ እነዚህን ፕሪቨንት ለማድረግ ለመከላከል ያደረጉት ነገር ምንድነው? ኬሚካል ዲፌንስ ነው የሚጠቀሙት እነሱ ማለት ነው። ሌላኛው ትሮፒዝም ምንድነው? whenever we are talking about organism twisting or turning or changing direction because of external stimulus we call that tropism. tropism ምንድነው የምንለው? ማለት የሆነ ኦርጋኒዝም ለምሳሌ በላይት ሊሆን ይችላል ሌላ ነገር ሊሆን ይችላል በእሱ አማካኝነት ትዊስት ወይም ደግሞ ዞር ቢል ወይም ደግሞ ዳይሬክሽኑን ቢቀይር ከነበረበት አቅጣጫ because of external stimulus ይሄን ይባላል ትሮፒዝም። ትሮፒዝም ማለት በቃ የሆነ ኦርጋኒዝም በሆነ ስቲሙለስ አማካኝነት ዳይሬክሽኑን ከለወጠ በኤክስተርናል ስቲሙለስ አማካኝነት ማለት ነው። ተርኒንግ ወይ ተርን ቢያደርግ ወይ ቼንጅ ቢያደርግ ወይ ደግሞ ትዊስት ቢያደርግ ያ because that tropism እንላለን። እና in the case of turning ይሄ ደግሞ ስፔሲፊክ ነው። ይሄ የፈለገ ነገር ነው ላይት ብቻ አይደለም። አሁን የምነግራችሁ ግን in the case of turning or switching direction because the external stimulus is light is called phototropism. ኤክስተርናል ስቲሙለሱ ላይት ሲሆን ለምሳሌ አንድ ፕላንት መጽሐፉ ላይ እንደሚያስረዳው ዊንዶው ሲል ወይም ደግሞ መስኮት አጠገብ ላይ ቢቀመጥ መስኮት አጠገብ ያው ላይት ይገባል። ቤት ውስጥ የነበረ አበባ መስኮት አጠገብ ላይ ብናስቀምጥ ወይም ደግሞ ዊንዶው ሲል አጠገብ ብናስቀምጥ እንትኑ ፕላንቱ ቶዋርድስ የሚያደርገው ወደ ላይት ኢንቴንሲቲ ነው። ላይቱ በጣም ሃይ የሆነበትን ቦታ እሱ ጋር ነው ወደ እሱ ዞር ብሎ ማደግ ይጀምራል ማለት ነው። ይሄ ማለት ስቲሙላዩ ምንድነው? ስቲሙለሱ ምንድነው? ላይት ነው። ሪስፖንሱ ደግሞ ቶዋርድ ዘ ላይት ያድጋል ማለት ነው ፕላንቱ። እና in the case of turning እና switching direction because of light because the external stimulus is light ከሆነ ምንድነው turn ወይም switch direction because of the external stimulus is light is called phototropism ይባላል ማለት ነው። በላይት አማካኝነት የሆነ ኦርጋኒዝም ዳይሬክሽኑን ቼንጅ ቢያደርግ ያው ኤክስተርናል ስቲሙለስ ነው ላይት እና ፎቶትሮፒዝም ይባላል። ቺን ተርም እንዳትረሷት። ጀነራል ታይፕ ኤኒ ታይፕ ኦፍ ኦርጋኒዝም ተርኒንግ ዳይሬክሽን ቢኮዝ ኦፍ ላይት እና ይሄ ነገር ጀነራል ታይፕ ነው። ኦንሊ ፕላንት ብቻ መሆን አይጠበቅበትም። ብቻ የሆነ ኦርጋኒዝም በላይት አማካኝነት የሆነ ነገር ካረገ ፎቶትሮፒዝም ይባላል። ዳይሬክሽኑን ወይም ደግሞ ተርን ካረገ ማለት ነው። ለምሳሌ እዚህ ጋር አበባ አለ እና እዚህ ጋር እንትን አለ ፀሐይ አለው እና ፀሐዩ ወደዚህ ነው ወደ ሌፍት ነው ፀሐይ አለ እና ቺ ፕላንት ፖዚቲቭ ፎቶትሮፒዝም ትባላለች። ምክንያቱም ቶዋርድስ ላይት ነው። ቀጥ ያለ መጀመሪያ ቀጥ ያለ አበባ ነበር። እንግዲህ አበባ አስተሳለ ቀጥ ያለ አበባ ነበር፣ ግን ላይት ኢንቴንሲቲ አጠገብ ሲሆን ወደ ላይቱ አደገ። ይሄ ስቲሙላሪ ምንድነው? ላይት ነው። ሪስፖንሱ ምንድነው? የአበባው ሪስፖንስ ወደ ላይቱ ማደግ ነው። ወደ ላይቱ ዞር ብሎ ማደግ እና ይሄ ፖዚቲቭ ፎቶትሮፒዝም ይባላል። ምክንያቱም ፖዚቲቭ ነው፣ ወደ ላይት ነው ያደገው። ይሄ ደግሞ ይሄኛው አበባ ኔጌቲቭ ፎቶትሮፒዝም ነው የሚባለው። ይሄኛው አበባ
ምክንያቱም ከላይቱ አዌይ ዞሮ ነው ያደገው። ሶ ይሄ ኔጌቲቭ ፎቶትሮፒዝም ይባላል። ፕላንት ሹትስ አር ፖዚቲቭሊ ፎቶትሮፒክ። ፕላንት ሹት ማለት የአበባ ጫፎቹ ማለት ነው። እና ፕላንት ሹትስ አር ፖዚቲቭሊ ፎቶትሮፒክ ቢኮዝ they grow towards light towards light ስለሚያድጉ ተቃራኒ ያልሆነ towards light ስለሆነ they are positively phototropic ማለት ነው። እና the response is even more marked in young seedlings። እንደ አይነት ሪስፖንስ ለምሳሌ ያንግ ሲድሊንግስ ገና እያደገ ያለ አበባ እንደ አይነት ሪስፖንስ ሞር እንትን ነው የተለመደ ነው ያንግ ሲድሊንግስ ላይ towards light የማደግ ነገር ማለት ነው። እና benefits in plant stems growing toward increasing ነው increasing intensity is that stems automatically direct their leaves in this direction as well። ማለት ይሄ ፕላንት ስቴምስ ወደ ላይቱ ዞር ማለቱ ሌሎች ጥቅም አላቸው። ወደ ሃየር ኢንቴንሲቲ ወይ ደግሞ ኢንክሪዚንግ ኢንቴንሲቲ ወዳለበት ማደጉ ጥቅም አለው። ምክንያቱም ስቲሙ ዞር ሲል ያው ሊፉም አብሮ ዞር ይላል። ይሄ ሊፍ ዞር አለ ማለት ክሎሮፊል እና አዘር ፒግመንቶች in the leaf can absorb maximum amount of light maximum amount of light absorb ያደርጋል። ይሄ ደግሞ ለምን ይጠቅማቸዋል? ለፎቶሲንተሲስ ይጠቅማቸዋል። ስለዚህ ፖዚቲቭ ፎቶትሮፒዝም ስቲሙ ዞር እንዲል ያደርጋል። ስቲሙ ዞር አለ ማለት ሊፉም ዞር ይላል። ዞር ሲል ደግሞ ሊፎቹ እንትን ይላሉ ሞር አብዞርብ ላይት ያደርጋሉ። ይሄ ደግሞ ለክሎሮፕላስት እና አዘር ፒግመንቶች ለፎቶሲንተሲስ ይጠቅማቸዋል ማለት ነው። እና what causes it to turn in the direction of light? ምን ኮዝ ያደርገዋል? ምንድነው ምክንያቱ? ይሄ አበባ ወደ ዳይሬክሽን ኦፍ ላይት የሚሄዱ ነገር በምን አማካኝነት ነው ለሚለው ጥያቄ ይሄ ሪስፖንስ ኮኦርዲኔትድ የሆነው በፕላንት ግሮዝ ሬጉሌተር የሚባል ሰብስታንስ ኮልድ አክሰን። እቺ ነገር በጣም ለፕላንት ግሮዝ በጣም ጠቃሚ ነች። ዲስ ታይም እንዳረሱት እና ይሄ አክሰን ፕሮዲውስድ ኢን ዘ ሹት ቲፕ ኢን ሪስፖንስ ቱ ላይት ሹት ቲፕ ላይ ነው ፕሮዲውስድ የሚሆነው ኢን ሪስፖንስ ቱ ላይት በላይት አማካኝነት ልክ የሆነ ላይት አንድ አበባ ላይ ላይት ሲያበራ አክሰኖች ፕሮዲውስ መሆን ይጀምራሉ። እና እነዚህ አክሰኖች ፕሮዲውስ የሚሆኑት ሹት ቲፕ ላይ ነው። ይሄንም እንዳረሱት የት ፕሮዲውስ እንደሚሆን ዳይሬክት ጥያቄ ማትሪክ ላይ አለ። ሶ ሹት ቲፕ ላይ ነው ፕሮዲውስ የሚሆነው ዘን ኢን ሪስፖንስ በላይት አማካኝነት ነው ፕሮዲውስ የሚሆነው። ከዛ አክሰኖች ላይትን አይፈልጉም እና ወደ ዳርክ ሳይድ ኦፍ ዘ ፕላንት ይሄዳሉ። አሁን ለምሳሌ በራይት በኩል ላይት ቢመጣ እዚህ ጋር አለ ይሄው ፕላንት አለ። ፕላንት መጀመሪያ እንደዚህ ቆሞ ነበር። ስለዚህ ላይት በራበት ላይቱ ከዛ ፕላንቱ ወደ ቱዋርድስ ላይት ማደግ ጀመረ። ቀጥ ያለ ነበር። አሁን እዚህ ጋር ቱዋርድስ ላይት ማደግ የጀመረው። ሶ እነዚህ አክሰኖች መጀመሪያ እዚህ ጋር ብቻ ዲስፐርስ ነበሩ። ከዛ አሁን እነዚህ አክሰን ናቸው ብላችሁ አስቡ ጠቃጠቆቹ። ከዛ ሰኑ በራይት በኩል ነው የሚመጣው እና አክሰኖቹ ዳርክ ሳይድ ነው የሚፈልጉት። ስለዚህ ወደ ጥቅጥቅ ይሄዳሉ። ከዛ ሙቭ ዳውንዋርድስ እና ወደ ዳውንዋርድስ አዌይ ፍሮም ዘ ላይት ነው ብቻ የሚሄዱት እና ወደ ሻዶድ ኤሪያ የፕላንቱ ሻዶድ ኤሪያ ነው የሚሄዱት። ከዛ ዳርክ ሳይድ ኦፍ ዘ ሹት ነው የሚሄዱት። ያው ፕሮዲውስ የሚሆኑት ሹት ቲፕ ላይ ነው። ዳርክ ሳይድ ኦፍ ዘ ሹት ላይ ይሄዳሉ እና ዚያ ሜድ አፕ ኦፍ ፋይቶ ሆርሞንስ ነው ሜድ አፕ የሆኑት እነዚህ አክሰኖች። ስለዚህ እነዚህ አክሰኖች እዚህ ጋር አክሰኖች ኮንሰንትሬትድ ይሆናሉ ላይት የሌለበት ቦታ ጠጋ ይሉና አክሰኖች ኮንሰንትሬትድ ሆኑ ማለት ፋይቶ ሆርሞንም ኮንሰንትሬት አደረገ ማለት ነው። ያው አክሰኖች በፋይቶ ሆርሞን ሜድ አፕ ስለሆኑ አክሰን በዛ ማለት ፋይቶ ሆርሞን በዛ ማለት ስለሆነ እና እነዚህ አክሰኖች stimulate the shoot cells to divide and enlarge። እነዚህ አክሰኖች ምንድን ነው የሚያደርጉት? ስቲሙሌት ያደርጋሉ ሹት ሴሎቹ ኢሎንጌት እና ዲቫይድ እንዲያደርጉ ይረዳል። ኢሎንጌት ማለት መርዘም እና ዲቫይድ እንዲያደርጉ። ሶ እነዚህ አክሰኖች ምንድን ነው ጥቅማቸው? ቱ
stimulate the shoot cells and divide and enlarge እንዲረዝሙ እና አክሲኖች 3 ኬሚካልስ አላቸው። እዚህ ጋር የምጠቅመን ያው ኢንዶል አሴቲክ አሲድ የሚባለው ነው አክሲን ውስጥ ያለ እና at the side goes እና አክሲኖች ወደ ዳርክ ሳይድ ሲሄዱ አሁን ለምሳሌ በራይት በኩል ነው ላይት የመጣው አክሲኖች ወደ ሌፍት ይሄዳሉ ላይት ወደ ሌለበት ቦታ ነው አክሲኖች ኮንሰንትሬትድ የሆኑበት ቦታ እሱ ጋር ኢሎንጌት እንዲሆን ይረዳዋል ሹት ሴልስ በሌፍት በኩል ብቻ እና ይሄ በሌፍት በኩል ብቻ ኢሎንጌት ወይም ሲረዝም as the side grows more it causes the shoot veins toward the light አሁን አክሲኑ አክሲኑ እዚህ ጋር ጠቃጠቆ ያለው እነዚህ ጠቃጠቆች ከላለቀይ ኦኬ ብቻ ጠቃጠቆቹ እዚህ ጋር ያሉ ጠቃጠቆች እነሱ አክሲን ነው ሪፕሬዘንት የሚያደርጉት ስለዚህ ወደ ሌፍት ሳይድ ሄደ አክሲን እንደሚያደርገው ሹት ሴሎቹ ኢሎንጌት ወይም እንዲረዝሙ ነው የሚያደርገው ስለዚህ እዛ ኮንሰንትሬት ስለሚሆኑ እዛ ኮንሰንትሬት የሆነበት ቦታ ደግሞ ሞር ፋይቶ ሆርሞን አለ ስለዚህ ፋይቶ ሆርሞኖቹ አክሲን ምንድነው የሚያደርገው help to produce ፋይቶትሮፒክ የሆነ ሪስፖንስ ለመስጠት ይጠቅማል ማለት toward light ወይም ደግሞ away light የሚለው ነገር በአክሲኑ ምክንያት የተፈጠረ ስለሆነ ፎቶትሮፒክ ሪስፖንስ ይሰጣል ማለት ነው እና አክሲን concentrated on one side which cause the left side of the shoot cell to be elongated ስለዚህ አንደኛው ሳይድ በዚህኛው ሳይድ ረጅም ይሆናል ማለት ነው በዚህኛው ሳይድ ረጅም ሆነ ማለት እዚህ ጋር ረዘም ሲል ቤንድ የሚያደርገው በግራ በኩል ረጅም ከሆነ ወደ ራይት በኩል ነው ቤንድ የሚያደርገው እንደዚህኛው አበባ ማለት ነው ሶ ሪዛልቱ ወደ ላይት ቤንድ ማድረግ ይሆናል ማለት ነው አክሲኑ ፓርት ረጅም ሲሆን አክሲኑ ፓርት ደግሞ ሌፍት ሳይድ ነው ሌፍት ሳይድ ረጅም ከሆነ ወደ ራይት ነው ቤንድ የሚያደርገው ማለት ነው ሶ እሺ እዚህ ጋር ፊገር ያለ መጽሐፍ ላይ አንድ ላይ ብትከታተሉኝ አሪፍ ነው ገጽ 233 ላይ ያለ ስለዚህ ላይት ፍሮም ዋን ሳይድ ይመጣል ይሄን ነገር ያስረዳችሁ አይመስለኝም ኦኬ እሺ ላይት ፍሮም ዋን ሳይድ ይመጣል ስለዚህ ላይት ፍሮም ዋን ሳይድ ይመጣል ከዛ ሪሴፕተር ሴል ነው ሪሲቭ እና ስቲሙላዩን ሪስፖንስ የሚያደርጉት ላይት ነው ስቲሙላዩ then receptor cells and the shoot cell ከዛ በኋላ አክሲን ላይት ከላይት በኋላ አክሲኖች ነው ፕሮዲዩስ የሚሆኑት then ምንድነው የሚያደርጉት they move away from the light ከላይቱ ይርቃሉ then cells on the dark side of the scene grow fastest dark side of the steam grow fast ያደርጋል ምክንያቱም እዛ አካባቢ አክሲን ስላለ ማለት ነው ሌላኛው shoot grow towards light መጨረሻ ላይ የሚሆነው ሹቱ ወደ ላይቱ ዞር ብሎ ያድጋል ማለት ነው so axons cause elongation but sometimes they can inhibit as well አክሲኖች ሁሉ ጊዜ አሁን ለምሳሌ ይሄ ትሮል ፎርስ ላይ ሊመጣ ይችላል አክሲኖች ሁሌ ኢሎንጌሽን ነው የሚያደርጉት ቢል ፎልስ ነው ምክንያቱም አክሲኖች ሁሌ ኢሎንጌሽን አይደለም የሚያደርጉት sometimes አንዳንዴ አብዛኛውን ጊዜ ያው ኢሎንጌት ቢያደርጉም ሴልም ዲቫይድም ቢያደርጉ most of the time ኢሎንጌት ቢያደርጉም ግን ኢንሂቢት ወይም ደግሞ የሚከለክሉበት ጊዜ አለ የማደግን for example axons cause the shoots to grow አሁን ለምሳሌ ሹት ቅድም እንደነገርኳችሁ ሹቶቹ toward light ነው እንዲያድጉ የሚያደርገው because ኮንሰንትሬት የሆኑበትን ቦታ ኢሎንጌት ስለሚያደርግ towards light ቤንድ እንዲያደርግ ያደርጋል አንዳንድ ቦታ ሹት ላይ ነው ይሄ ግን የሚፈጠር ሩት ላይ ግን አክሲኖች አሉ ኦፖዚት ዳይሬክሽን ላይ ወደ ኦፖዚት ዳይሬክሽን እንዲዞሩ ነው የሚያደርገው ይሄ አክሲን ሩት ላይ የሚገኝ አክሲን ማለት ነው ቅድም የነገርኳችሁ ሹት ላይ የሚገኝ አክሲን ነው አሁን ለምሳሌ እዚህ ጋር አበባ ነው ብንል ምንድነው ሹቱ towards light ነው ቤንድ የሚያደርገው so this like positive phototropism ሩት ደግሞ away from the light ነው የሚያደርገው and it's negative phototropism ማለት ነው toward ሲሆን ፖዚቲቭ ነው የሚሆነው away ሲሆን negative phototropism ነው እና in the roots the opposite occurs
high concentration of indolo acetic acid inhibits cell elongation። አሁን ለምሳሌ ኦፖዚት ነው ኦኬ የሚያደርገው። አሁን ለምሳሌ ይሄ ሩት ቢሆን እዚህ ጋር አክሲን ሳለ ይሄም ኦክሲኖቹ ምንድን ነው የሚያደርጉት? ይሄ ሩት ላይ ያለ ነገር ነው እንጂ ሹት ላይ አይደለም። እንዳይምታታባችሁ እንትን ወደ ባክ ሳይድ የለም፣ በራይት ሳይድ በኩል ነው ላይቱ የመጣው። አክሲኖቹ በሌፍት ሳይድ ይሰበሰባሉ። ከዛ እዚህ ጋር እንደ ሹቱ አክሲኖቹ ኢሎንጌት እንዲያደርግ አይረዱም። እዚህ ጋር ምንድነው የሚያደርጉት? ምንም ኢሎንጌት እንዲያደርግ አይረዱም። ግን ሴልስ ኢሎንጌሽን ኦከርስ ኢን ዘ ፓርትስ ኖ አክሲን፣ ምንም አክሲን የሌለበት ፓርት እዚህ ጋር ነው። እዚህ ጋር የሌለበት ፓርት ሴል ኢሎንጌሽን እንዲኖር ያደርጋል። ማለት ከአክሲን የሌለበት ፓርት አክሲኖቹ ወደ ሌፍት ነው ሄዱ። ስለዚህ እዚህ ጋር ነው የሚረዝመው ማለት ኢሎንጌት የሚያደርገው። እዚህ ጋር ኢሎንጌት ሲያደርግ ራይት ሳይድ ነው ላይቱም ኢሎንጌት የሚያደርገው ራይት ሳይድ ነው። ስለዚህ ቤንድ የሚያደርገው ቱዋርድ ዘ ሌፍት ሳይድ ነው። ስለዚህ ሩቶች አክሲኖች ምንድነው እዚህ ጋር ያደረጉት? ምንም ኢሎንጌት አክሲን የተሰበሰቡበት ፓርት ኢሎንጌት እንዳይሆን አረገ ማለት ነው። ሩት ላይ ሲመጣ ማለት ነው። ሴል ኢሎንጌሽን ኦከርስ ኢን ፓርትስ ኦፍ ኖ አክሲን፣ ኦክሲን የሌለበት ፓርት። ሌላኛው ግራቪትሮፒዝም ወይም ደግሞ ጂኦትሮፒዝም። ይሄ ማለት ይሄኛው ተርም ምንድነው? በፕላንቶች ሪስፖንስ የሚደረግ ነገር ነው በግራቪቲ አማካኝነት። ቅድም ያየነው ፎቶስትሮፒዝም ነው። በላይት አማካኝነት እንዴት ሪስፖንስ እንደሚያደርጉ ፎቶስትሮፒዝም አልየን። በግራቪቲ ሲሆን ደግሞ ግራቪትሮፒዝም ነው ማለት ነው። እና ሪስፖንስ ባይ ፕላንትስ ቱ ግራቪቲ ማለት ነው። እሺ ፕላንት ሹትስ እና ፕላንት ሹቶች ፖዚቲቭሊ ፎቶትሮፒክ ናቸው እንዳልኳችሁ፣ ግን ኔጌቲቭሊ ግራቪትሮፒክ ናቸው። ምክንያቱም አዌ ነው። አዌ ሲሆን ሁልጊዜ ኔጌቲቭ ነው ብያቸዋለሁ። ተዋርድ ከሆነ ደግሞ ፖዚቲቭ ነው። ኔጌቲቭሊ ግራቪትሮፒክ ፕላንት ሹት የሆኑበት ምክንያት ዘይ ግሮ አዌ ፍሮም ግራቪቲ። እነዚህ ፕላንት ሹቶች ወደ ላይ፣ ፕላንት ያው ወደ ላይ ነው የሚያደርገው፣ ሰው ግራቪቲ ደግሞ ወደ ታች ነው። ስለዚህ አዌ ፍሮም ግራቪቲ ስለሆነ ፕላንት ሹት የሚያድገው ኔጌቲቭሊ ግራቪትሮፒክ ሆኖ ግን ፖዚቲቭሊ ፎቶትሮፒክ ነው። ምክንያቱም ተዋርድስ ላይት ስለሆነ አዌ ግራቪቲ ስለሆነ ደግሞ ኔጌቲቭሊ ግራቪትሮፒክ። ሌላኛው ፕላንት ሩትስ ነው። ፕላንት ሩትሶች ደግሞ ኔጌቲቭሊ ፎቶትሮፒክ ናቸው። ምክንያቱም ቅድም እንደነገርኳችሁ ሩትስ እንትን አክሲኖች ሩት ላይ ያሉት አክሲኖች ወደ ሌፍት ሳይድ ቢሰበሰቡም እዛ ፓርት ላይ ኢሎንጌት እንዲያደርግ አያረዱትም፣ ግን በሌለበት ፓርት ኢሎንጌት ይሆናል። ስለዚህ ፕላንት ሩት አዌ ፍሮም ላይት ነው የሚያድገው። ፕላንት ሩት ወደ ሌፍት ነው ያደገው፣ ላይቱ በራይት ሳይድ ሲመጣ ብያችሁ ነበር። ሶ ፕላንት ሩትስ ኔጌቲቭሊ ፎቶትሮፒክ ናቸው፣ ግን ፖዚቲቭሊ ግራቪትሮፒክ ናቸው። ምክንያቱም ፕላንት ሩቶች ወደ ታች ስለሆነ የሚያድጉት እንደ ሩት እንደ ማለቴ ወደ ተዋርድስ ግራቪቲ እንደ ግራቪቲ ወደ ታች ስለሆነ የሚያድጉት ፖዚቲቭሊ ግራቪትሮፒክ ናቸው፣ ግን ኔጌቲቭሊ ደግሞ ፎቶትሮፒክ ናቸው። This means the roots will grow towards or an environment in which they can anchor the plants እና ኢንቫይሮንመንት ላይ ይሆናሉ ወደ ታች ማደጋቸው አንከር ፕላንቱ አንከር እንዲሆን ወይ ደግሞ እንዲቀበር ያደርገዋል። ስለዚህ ይሄ ደግሞ ወተርን አብዞርብ እንዲያደርግ ፕላንቱ ሩቱ አብዞርብ ያደርግና ወደ ፕላንት ያሰራጫል እና ሚነራል አይንስ ሶይል ውስጥ የሚገኙትን ሚነራሎች አብዞርብ እንዲያደርግ ይረዳዋል ማለት ነው። እሺ ሃው ዱ ሲምፕል አኒማልስ ሪስፖንድ ቱ ስቲሙላይ? እንዴት ሲምፕል አኒማሎች ለስቲሙላይ ሪስፖንድ ያደርጋሉ? አኒማሎች እንዴት ነው ሪስፖንድ የሚያደርጉ? እስካሁን ያየነው ስለ ፕላንቶች እንዴት ሪስፖንድ እንደሚያደርጉ፣ ላይ ሲመጣባቸው ወደ እሱ እንደሚዞሩ፣ እንደዚህ አይነት ነገር። አኒማሎች ሲመጡባቸው ፕላንት አኒማሉ ያው ስቲሙላይ ነው። እንዴት ነው ሪስፖንድ የሚያደርጉት? ኬሚካል ዲፌንስ በማድረግ የተለያዩ ኬሚካሎች ዲፌንስ በማድረግ ነው የሚያደርጉት። አሁን ደግሞ ኦርጋኒዝም ላይ ስንመጣ እንዴት ነው ሪስፖንድ የሚያደርጉት የሚለው ነገር አለ እና ሁለት ዲፍረንት ታይፕስ ኦፍ ሪስፖንስ አለ። ማለት እንዴት ሪያክት እንደሚያደርጉ ኦርጋኒዝሞች፣ ሲምፕል ኦርጋኒዝሞች። ለምሳሌ ታክሰስ የሚባል ሪስፖንስ አለ። ይሄ ሪስፖንስ ምንድነው? አኒማሎች ሙቭ አሎንግ ግራዲየንት ኦፍ ኢንቴንሲቲ፣ ላይት በጣም ሀይ ኢንቴንሲቲ በጣም ሀይል ያለው ላይት ፓርት ወይም ደግሞ ብርሃን ፓርት ላይ
of stimulus towards the greatest intensity of the stimulus positive taxis ይባላል and sometimes away from the greatest intensity negative taxis this is directional response ይላል። ይሄ ታክሲስ የሚለው በቃ ሁልጊዜ ሙቭመንት ላይ ነው የሚያተኩረው። አሁን ለምሳሌ እዚህ ጋር ኢግሌና ኤግዛምፕል ዘ ዩኒሴሉላር there is directional response አለ to a directional stimulus. The unicellular example unicellular protoxin እና ዩግሌና swims using its flagella towards areas of increased light intensity. now ለምሳሌ ዩግሌና ይሄ ታክሲስ የሚያወራው አንተ አኒማሎች ለምሳሌ እንደ ዩግሌና ስዊምስ የሚባል ፕሮቶክሲስተን ምንድነው ቱዋርድስ ሃይ ኢንቴንሲቲ የሆነ ላይት ስለሚፈልግ ይሄ ዩግሌና ስዊምስ ወደ ላይቱ ሙቭ ያደርጋል። ይሄ ምንድነው ዋን ኦፍ ዘ ሪስፖንስ በላይቱ አማካኝነት ሪስፖንስ ያደረገው ነገር ወደ ላይቱ መሄድ ነው እና ይሄ ነው የሚያወራው ታክስ እና ዘ አኒማልስ ሙቭስ አሎንግ ግራዲየንት ኦፍ ኢንቴንሲቲ ወደ አሁን ለምሳሌ ሜቢ አዌም ሊሆን ይችላል ተዋርድስም ሊሆን ይችላል ወደ ላይቱም ሊሆን ይችላል የሚሄደው ወደ ሞ አዌይ ፍሮም ዘ ላይት ሊሆን ይችላል። ይሄ ታክሲስ የሚባለው በቃ ሙቭመንት ነው። አሁን ኦርጋኒዝም በግሬተስት ኢንቴንሲቲ ኦፍ ላይት አማካኝነት ሲሄድ ሞስትሊ በቃ ስለ ሙቭመንት ነው ታክሲስ የሚለው እና ግሌና ታክሲስ የሚባለው እና ዋነኛ ነገር እንዳረሱት ቢያስፈልገው ነገር ዳይሬክሽናል ሪስፖንስ ነው ማለት ዳይሬክሽን ወደሱ መሄድ ወይም ደግሞ መራቅ እንደ ዳይሬክሽናሊ ነው በአቅጣጫ ነው ይሄ ታክሲስ እና ኤግዛምፕል ይሄ ግሌና ስዊምስ ፍላጌላውን በመጠቀም ያው ፍላጌላም እንዲሄድ የሚረዳው ነው towards areas of increased light intensity ስለሚፈልግ ግሌና ስዊምስ ይሄዳል ወደ increased light intensity እና ይሄ ፖዘቲቭ ፎቶ አክሲስ ነው ምክንያቱም ቱዋርድ ዘ ላይት ኢንቴንሲቲ ስለሄደ እና አሎስ ኦርጋኒዝም ቱ ፎቶሲንተሳይዝ ኤፊሽንትሊ ይሄ ግሌናሲስ ላይት ያስፈልገዋል ፎቶሲንተሳይዝ እንዲያደርግ ስለዚህ ቱዋርድ ላይት ኢንቴንሲቲ የተጨመረበት ቦታ ሲሄድ ዳትስ ኮል ሙቭ ነው ያደረገው ሶ ፎቶ ፖዘቲቭ ፎቶ ታክሲስ ይባላል። አዌይ ከሆነ ኔጌቲቭ ታክሲስ ይባላል። አሁን እዚህ ጋር ፎቶ የጨመረበት ላይት ስለሆነ ነው እዚህ ጋር ኤግዛምፕል የሰጠው እና አዌይ ቢሆን ኖሮ አዌይ ሲሆን ኔጌቲቭ ታክሲስ ይባላል። ሌላኛው ኪኔሲስ ነው። ኪኔሲስ ሲባል እንዴት እንያዘው? ኪኔሲስ ከኪኔቲክስ ጋር አያይዘን ኪኔቲክስ ማለት ፍጥነት ስለሆነ ኪኔሲስን ከሱ ጋር ሪሌት አድርገን መያዝ እንችላለን ከታክሲስ ጋር እንዳይምታታብን። ሶ ኪኔሲስ is change in intensity of the stimulus bring about change in the rate of movement። ይሄ ምንድነው ሙቭመንት ሳይሆን ያው ሙቭመንት አለበት ግን ሞስትሊ እንትን የሚለው ሬት ኦፍ ሙቭመንት እንዴት እንደሚፈጠን ምናምን። ለምሳሌ ውድ ላይት ላይ ስንመጣ ሬት ኦፍ ሙቭመንት ኢን ብራይት ላይት would light increases the rate of movement ይሄ increase ለማለት ፈልጌ ነው in bright light this increases the probability that they will move into a dark area እነዚህ wood lights እና where it's usually more humid እና they will lose less water እነዚህ wood lights ምንድነው እንትን ፀሐይ ያለበት ቦታ አይፈልጉም ስለዚህ ኪኔሲስ የሚባለው ሪስፖንስ የሚያደርጉት ኪኔሲስ ነው ላይት በጣም ስለሚያደቃቸው ወይም ደግሞ ምንድነው ፀሐይ በጣም ሲኖር በጣም በቃ ውሃ እነሱ ሂዩሚድ ኤሪያስ ነው ሂዩሚድ ማለት እርጥበት ያለበት ቦታ ነው የሚፈልጉት እና ፀሐይ ሲመጣባቸው ቶሎ ሮጠው ወደ ዳርክ ኤሪያ ነው የሚሄዱት ይሄ ምንድነው ኪኔሲስ ይባላል ፍጥነታቸው በጣም ፈጥነው ነው የሚሄዱት እና towards ላይቱን አይፈልጉትም so the probability that they will move into a dark area ይሄዳሉ ቶሎ ብለው እና usually more humid እና ወተር ሉዝ ስለማያረጉ ወደ ዳርክ ኤሪያ ይሄዳሉ ማለት ነው። እሺ ሌታስ ዲፈረንሺየት ታክሲስ ኪኔሲስ ትሮፊዝም እነዚህ ነገር አምታታው ለጥያቄ ላይ ለመምጣት ስለሚሞክር ሜክ ሹር እነዚህን ተርሞች እርግጠኛ ሆናችሁ እንድትረዱት እና ታክሲስ ምንድነው ሙቭመንት ኦፍ ኦርጋኒዝም ኦር ሴል ነው ኪኔሲስ ሙቭመንት ኦፍ ኦርጋኒዝም ኦር ሴል ነው ኪኔሲስ ሬት ኦፍ ሙቭመንት ለማለት ፈልጌ ነው ፍጥነት ላይ ነው የሚያተኩረው እና ትሮፊዝም ደግሞ ግሮዝ ኦፍ ተርኒንግ ሙቭመንት ኦፍ አን ኦርጋኒዝም ኢን ሪስፖንስ ቱ ስቲሙለስ ታክሲስ እና ኪኔሲስ ታክሲስ ሙቭመንት ነው
መሄድን ነው። የሆነ ነገር አይተን መሄድ ወይም ታክሲስ ይባላል። ኪኔሲስ ደግሞ ፍጥነታችንን መጨመር ወደዛ መሄድን ወይ ደግሞ መራቁን። ትሮፊዝም ደግሞ የሚባለው አቅጣጫ ሲቀይር፣ አሁን ቅድም እንዳልኳችሁ ላይት ብቻ አይደለም፣ የሆነ ነገር ከላይትም ውጭ ሊሆን ይችላል። ብቻ መዞር፣ ተርኒንግ፣ ትዊስቲንግ ምናምን ይባላል። ኢን ሪስፖንስ ቱ ስቲሙለስ ማለት ነው። ይሄ ታክሲስ የሚባለው ደግሞ ዳይሬክሽናል ሙቭመንት ዋርድስ ባክዋርድ ወይም ታክሲስ እና ትሮፊዝም ዳይሬክሽናል። ይሄ ግን ዳይሬክሽናል ሙቭመንት ነው። ይሄ ግን ዳይሬክሽናል ግሮዝም ሙቭመንት ነው። ይሄን ሜክ ሹር ቱ እንዳትምታቱ። ይሄ ለግሮዝም ነው ለሙቭመንትም ነው። ይሄ ግን ለሙቭመንት ብቻ ነው ታክሲስ። ኪኔሲስ ደግሞ ነን ዳይሬክሽናል። እሺ how do wood lice respond to change in the intensity of light? wood lice እንዴት ነው ሪስፖንድ የሚያደርጉት? ላይክ ኢንቴንሲቲ የላይቱ ኢንቴንሲቲ በጣም ሲጨምር ወይም ሲቀንስ እንዴት ነው ሪያክት ወይም ሪስፖንድ እንዴት ያደርጋሉ የሚለው ጥያቄ ነው። እና ውድ ላይስ ምንድናቸው? እንደ ስሞል እና ላንድ ድዌሊንግ ክረስታሺየንስ ናቸው። ላንድ ድዌሊንግ ማለት ላንድ ላይ ውሃ ውስጥ የሚኖሩ ሳይሆን ላንድ ላይ ያሉ ናቸው። ላንድ ላይ የሚኖሩ ናቸው። ክረስታሺየንስ ሲሆኑ ላይክ ጎግል ላይ ያላቸው ክረስታሺየንስ ሲሆኑ የሚናከሱ አይነት ነገር ናቸው። እና ዜር አር መኒ ዲፍረንት ስፒሽስ በት ኦል አር ሲሚላር። ብዙ አይነት ክረስታሺየንስ ወይም ደግሞ ውድ ላይሶች አሉ፣ ግን ሲሚላር ናቸው። አብዛኞቹ አይደንቲካል ባይሆኑም ሲሚላር ናቸው። እና ዘይ ሃቭ ቬሪ ላርጅ ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ surface area to volume ratio large አላቸው። እና this means they tend to lose water quickly through their body surface። ይሄ ማለት ትንሽ ስለሆኑ ቶሎ ነው ውሃ የእንትን ማለት ቶሎ ብዙ ውሃ አይመጡም። እንደገና አሁን ለምሳሌ የሆነ ስፖንጅ ትልቅ ስፖንጅ እና ትንሽ ስፖንጅ ብንወስድ ትልቅ ስፖንጅ ቶሎ በጣም ብዙ ውሃ የመምጠጥ አቅም አለው። ትንሿ ስፖንጅ ትንሽ ነው የምመጣው እና ፀሐይ ሲመታቸው ትንሿ ስፖንጅ ነው ኢዝሊ ቶሎ ዋተርን ሉዝ የምታደርገው። ያኛው ግን ቀስ ብሎ ነው ትልቁ ስፖንጅ። ሶ ይህም እንደዛ ነው። ስሞል ስለሆነች ውድ ላይቷ ዋተርን ኢዝሊ ነው ሉዝ የምታደርገው እና ላርጅ ሰርፌስ ኤሪያ ቱ ቮሉም ሬሽዮ አላት ማለት ነው። እና ዲስ ሚንስ they tend to lose water quickly ነው ሉዝ የሚያደርጉት through their body surface። እና ለምንድን ነው ቶሎ ሉዝ የሚያደርጉት የሚባለው? ዋክሲ ኩቲክል የላቸውም። ቦዲያቸውን ከቨር የሚያደርጉበት ዋክሲ ኩቲክል የላቸውም። ይሄ ደግሞ ቢኖራቸው ኖሮ ሎስ ኦፍ ዋተርን ይቆጣጠርላቸው ነበር፣ ግን ስለሌላቸው they don't have waxy cuticle covering their bodies to limit loss of water። እና they are typically found under logs, barks, stones, leaf litter። ሎግስ ምንላቸው ግንዶች ናቸው። ግንዶች ላይ ይሄ የተቆረጠ ግንድ፣ ይሄ ደግሞ የቆመ ግንድ ምንም ያልተቆረጠ ባርክስ ይባላል። ስቶንስ ድንጋይ ነው። ሊፍ ሊተር ደግሞ መሬት ላይ የሚገኙ ከዛፍ ላይ ራሳቸው የሚወድቁ ቅጠሎች ሊፍ ሊተር ይባላሉ። እና these areas all have humid atmosphere ማለት እነዚህ ኤሪያዎች ላይ ውድ ላይስ የሚገኙት ምክንያቱም እነሱ እርጥበት ስለሚፈልጉ እና እነዚህ ሎግስ፣ ባርክ፣ ስቶንስ እና ሊፍ ሊተር ዳርክ ኤሪያስ ላይ ነው የሚገኙት። አንደኛ። ሁለተኛ ደግሞ ሂውሚድ አትሞስፌር ነው ያላቸው። ሂውሚድ ማለት እርጥበት አላቸው። ይሄ ደግሞ ፌቨራብል ኮንዲሽን ነው ለውድ ላይስ እና which reduces the rate of water loss from wood lice. There are also dark areas። እንደዚህ አይነት ቦታ ነው የሚገኙት። Wind blows into the light, the wood lice start to move around much more quickly። ላይት ላይ ሲመጣ ብሪንግ ስናደርገው wood lice ቶሎ ብሎ more quickly move ያደርጋል። እና this increased ለመጠቀም ነው። movement is a response to increased intensity of light። ኢንክሪዝድ ሙቭመንት የሚያደርገው ኢንቴንሲቲ ኦፍ ላይት ስለማይፈልጉ ሙቭመንቱ በዛው ልክ ይጨምራል ማለት ነው። ኢትስ ኪኔሲስ ውድ ላይት ሪያክት የሚያደርገው ሪስፖንሱ ኪኔሲስ ነው ማለት ነው። ስለዚህ እዚህ ፊገር ላይ ላይት ይመጣል። ዘን ላይት ዲቴክትድ ባይ ኦሴሊ ማለት የውድ ላይቱ አዮች ናቸው። ከዛ መጀመሪያ ላይት ይመጣበታል፣ ከዛ ያያዋል፣ ከዛ ነርቭ ሴሉ ነው ትራንስሚት ቱ ኦር ፍሮም ሴንትራል ነርቨስ ሲስተም ትራንስሚት ያደርጋል። ዘን
ነርቨስ ሲስተም ሜሴጅ ይልካል። ዘን ሜሴጅ ሲልክ መስል ኮንትራክሽን ይኖራል። መስል ኮንትራክሽን ከኖረ በኋላ ሙቭመንት ይኖራል ማለት ነው። መጀመሪያ ከኢንክሪዝ መስል ኮንትራክሽን በኋላ ነው ሙቭመንት የሚኖረው ማለት ነው። once the wood lies move into the dark ያ ወደ ዳርክ እና የሚፈልግበት ቦታ ከሄደ በኋላ the rate of movement decrease ያደርጋል። ምክንያቱም አሁን ዳርክ ኤሪያ ላይ ደርሷል። ሬት ኦፍ ሙቭመንቱ ዲክሪዝ ያደርጋል። ምክንያቱም it's making it more likely that they will remain in this more favorable conditions ያው አሪፍ ቦታ ፌቨራብል ለነሱ የሚመች ቦታ ከሆነ በኋላ ከዚህ በኋላ ሬት ኦፍ ሙቭመንቱ መጨመር አያስፈልገውም፣ ይቀንሳል። ምክንያቱም የሚፈልግበት ቦታ ደርሷል። ሶ ሬት ኦፍ ሙቭመንቱ ይቀንሳል in favorable conditions ማለት ነው። እና ቢሄቪየር ማጥናት ለምን ይጠቅማል? ለምን ቢሄቪየርን ስተዲ እናደርጋለን ለሚለው ጥያቄ እዚህ ጋር አለ። ሶ ሜክ ሹር ጋር ኖት እየወሰዳችሁ እንደሆነ ተስፋ አደርጋለሁ። ምክንያቱም የሆነ ብሪፍ የሆነ ኖት ነው። ላይክ እየወሰዳችሁ ብታጠኑ አሪፍ ነው። እሺ ኢቶሎጂ ማለት ዘ ስተዲ ኦፍ አኒማል ቢሄቪየር ነው። የአንድን አኒማል ጸባዩን ቅድም እንዳልኳችሁ ቢሄቪየር ምንድን ነው? የኮኦርዲኔትድ ሪስፖንስ የሆነ ኦፍ አን ኦርጋኒዝም ቱ አን ኢንተርናል ኦር ኤክስተርናል ስቲሙለስ ነው። ስለዚህ ስተዲ ኦፍ አኒማል ቢሄቪየር ኢቶሎጂ ይባላል። እና ባዮሎጂስት ሁ ወርክ ኢን ዘ ፊልድ የሚያጠኑት ኢቶሎጂስት ይባላሉ። እና ስተዲንግ አኒማል ቢሄቪየር ሃዝ ሜድ መኒ ኮንትሪቢዩሽን ቱ አዘር ኤሪያስ ኦፍ ሳይንስ አኒማል ቢሄቪየር ማጥናት መጠናቱ ለሌላ ኤሪያ ኦፍ ሳይንስ እንዲያድጉ አድርጓል። ይሄ አኒማል ቢሄቪየር ማጥናት in particular to study human behavior አኒማል ቢሄቪየርን ወስደን ሂውማን ቢሄቪየርን በሱ ሞስትሊ ሪሌት በማድረግ ሂውማን ቢሄቪየርን ለማወቅ ረድቷል። but also including እና እንደዚህ ሳይንስ እነዚህ ነገሮች እንድናቅ ረድቶናል። ቢሄቪየር ስናጠና አንደኛ ኒውሮ ሳይንስ፣ ሁለተኛ እነዚህ ቢሄቪየርን ስናጠና እነዚህ ነገሮች ላይ እንዲስፋፉ አድርገናል። እነዚህ ሞዲፋይድ እንዲሆኑ ማለት ስለነሱ በቂ መረጃ እንዲኖረን ቢሄቪየር ስናጠና ረድቶናል ማለት ነው። አንደኛው ኒውሮ ሳይንስ ነው። ሁለተኛ ኢንቫይሮንመንት ኤንድ ሪሶርስ ማኔጅመንት፣ ሶስተኛ አኒማል ዌልፌር፣ አራተኛ ሳይንስ ኤዱኬሽን። እሺ እያንዳንዱን እናያለን። ኒውሮ ሳይንስ ምንድነው? ዘ ብራንች ኦፍ ሳይንስ ስተዲ ምንድነው የሚያደርገው? ኮንሰርን የሚሆነው ብሬን እና ነርቨስ ሲስተም ላይ ኮንሰርን ነው ኒውሮ ሳይንስ ማለት ነው። ስተዲ የሚያደርገው ስለ ጭንቅላት ብሬን ምናምን አይነት ነገር ላይ የተያዙ ነገሮች ኒውሮ ሳይንስ ይባላል። ኒውሮ ኢቶሎጂ ደግሞ ዘ ስተዲ ኦፍ ሃው ቢሄቪየር ኢዝ ሊንክድ ቱ ኒውራል ፓዝዌይስ ነው። ቢሄቪየር ከኒውራል ፓዝዌይ ጋር እንዴት ግንኙነት እንዳለው የሚያጠናው ኒውሮ ኢቶሎጂ ነው። ሌላኛው ኒውራል ፓዝዌይ ነው። ኒውራል ፓዝዌይ ምንድነው? ሲኩዌንስ ኦፍ ነርቭ ሴልስ ኢንቮልቭድ ኢን ብሪንጊንግ አባውት ስፔሲፊክ ቢሄቪየር። እንደ ሲኩዌንስ ኦፍ ነርቭ ሴልስ ሆኖ ብሪንጊንግ አባውት ስፔሲፊክ ቢሄቪየር የሆነ ስፔሲፊክ ቢሄቪየር ብሪንግ እንድናደርግ ኒውራል ፓዝዌይ ብቻ ሲኩዌንስ የነርቭ ሴሎች ቅደም ተከተል ሆኖ ብሪንግ የሚያደርጉት ስፔሲፊክ ቢሄቪየር እንድናመጣ ኒውራል ፓዝዌይ ይጠቅመናል ማለት ነው። ኒውራል ፓዝዌይ ወደ በኋላ እናያለን። ሌላኛው ሄሪ ሃርሎ ኤክስፐሪመንት። ይሄ ኤክስፐሪመንት ባይ ዘ ወይ እንዳረሱት ላይክ ፌመስ ኤክስፐሪመንት ነው። ፌመስ ነው። ላይክ ገጽ 235 ፊገር 5.6 ላይ አለ ጥግ ላይ ያለ እና እንዳረሱት እሱን ፓርት ከቨር ለማድረግ እና ሄሪ ሃርሎ ኢንቨስቲጌት ያደረገው ነገር ምንድነው? ፉድ እና ኮምፈርት ዋዝ ኢምፖርታንት ኢን ፎርሚንግ አታችመንትስ አለ። ኢንቨስቲጌት ነው ያደረገው ፉድ ኦር ኮምፈርት ዋዝ ኢምፖርታንት ኢን ፎርሚንግ አታችመንት። ለምሳሌ አንድ እናት ልጇ ከሷ ጋር በቃ አታችድ የሚሆነውበት ምክንያት ምግብ ስለምትሰጠው ነው ወይም ደግሞ ኮምፈርት ስለምትሰጠው ነው የሚለውን ነገር ለማወቅ ሄሪ ሃርሎ ኤክስፐሪመንት ሰርቶ ነበር። እና ምን አረገ? በኢንፋንት ሞንኪ ሰራ። ኢንፋንት ማለት ገና የተወለዱ ሞንኪዎች ከነሱ ኤክስፐሪመንት ሰራ። እነሱ they were offered the choice of wire mother that gave milk እና ፊገር 235 ላይ ያለውን ገጽ እንትን ስላለ እሱ ላይ እና እሱን ስል ብታዩ ትረዱታላችሁ። እሱ ላይ ምንድነው በሮቦት ወይም ደግሞ በቶይስ
ሞንኪ የሚመስሉ አረገና ኢንፋንት ሞንኪዎች ላይ ሁለት እናቶችን ወሰደ። አንደኛው እናት ብላንኬት ወይም ደግሞ ፈር አርጋ ነበር። ሁለተኛው እናት ደግሞ ምግብ ይዛ ነበር። ስለዚህ ሞንኪዎች እናትን ከእናታቸው ጋር አታች የሚሆኑት ምግብ ስለምትሰጣቸው ነው ወይስ ኮንፈርት ስለምትሰጣቸው ነው የሚለውን ነገር ለማየት አንደኛው እናት ብላንኬት የሚሞቅ ነገር አደረገላት፣ ቶይች ወይም ሮቦት አድርጎ ማለት ነው። ለልጆቹ ሪል ናቸው፣ ግን እናትየዋን ፌክ አድርጎ ከዛ ሁለቱን እናቶች ይሄዳሉ ልጆቹ ጋር፣ ኢንፋንት ሞንኪዎች ገና ህፃኖቹን ማለት ነው። ዘን ሞንኪዎቹ የሄዱት ግን ምግብ ለምሰጣቸው እናት ሳይሆን ኮንፈርት ለምሰጣቸው እናት ወይም ብላንኬት ወደ አረገችው ነው የሄዱት። ስለዚህ አንደኛዋ ሚልክ ያልያዘችው ነች እና ኮንፈርት ያላት ወይም ብላንኬት ያደረገችው ምንም ሚልክም ምንም አልያዘችም። አንዷ ደግሞ ምንም ኮንፈርት አላረገችም፣ ግን ሚልክ የምትሰጥ ነች። ጌቭ ሚልክ ፎር ማደር እና ምንድን ነው they were offered the choice of wire mother that gave milk or her mother that gave no milk። አንደኛዋ ማዘር ሚልክ የምትሰጥ ነበረች፣ አንደኛዋ ማዘር ደግሞ ምንም ሚልክ ማትሰጥ ነበረች እና they choose comfort over food every time። ሁልጊዜ ሲመጡ ኮንፈርቱን ነበር የሚፈልጉት ምግቡን ትተው ማለት ነው። እና research in humans triggered by this shows that feeding is not major stimulus ስቲሙለሱ ፊዲንግ አይደለም ፎር አታችመንት ፎርሜሽን ኮንፈርት ነው ብለው ነው ሄሪ ሃሎ ተናገረው በኤክስፐሪመንቱ ማለት ነው። እና ዘ ኢምፓክት ኦፍ ዘ ስተዲ ኦፍ አኒማል ቢሄቪየር ኦን ሂውማን ሶሳይቲ፣ ያው አኒማል ቢሄቪየር ማጥናት ሂውማን ሶሳይቲ ላይ ምንድን ነው ተጽዕኖ የሚለው ነገር Many problems in human society can be related to the interaction of environment and behavior or genetics or behavior። እና ሂውመን ሶሳይቲ ማህበረሰብ ውስጥ የሚያጋጥሙ ችግሮች ሁልጊዜ አብዛኛውን ጊዜ ኢንተራክሽን ናቸው። ማለት ግንኙነት ኦፍ ኢንቫይሮንመንት ከቢሄቪየር ጋር ግንኙነት ባለው ነው፣ ወይ ደግሞ ጄኔቲክስ ከቢሄቪየር ጋር ባለው ግንኙነት ነው። ሂውማን መኒ ፕሮብሌሞች ማህበረሰብ ውስጥ የሚያጋጥሙት በሁለቱ ኢንተራክሽን አማካኝነት ነው። ቢሄቪየር እና ጄኔቲክስ ወይም ደግሞ ኢንተራክሽን ኦፍ ኢንቫይሮንመንት እና ቢሄቪየር ወይም ደግሞ ጄኔቲክስ እና ቢሄቪየር as basis of interpreting human society and understanding possible cause of problem of society። ሌላኛው ሪሰርች ባይ ደዋል የሚባል ሰውዬ ሪሰርች ሰርቶ ነበር። ቺምፓንዚስ እና ሞንኪስ ሃዝ ኢሉስትሬትድ በቺምፓንዚስ እና በሞንኪስ ሪሰርች ሰርቶ ነበር። ደዋል ሃዝ ኢሉስትሬትድ ኢምፖርታንስ ኦፍ ሪኮንሲሊዬሽን ኤንድ ኮኦፐሬሽን። እነሱን በማየት ሪኮንሲሊዬሽን እና ኮኦፐሬሽን ኢምፖርታንስ እንዳለው ተረድቶ ነበር። ቺምፓንዚ ሪኮንሲሊዬሽን ማለት መታረቅ፣ ኮኦፐሬሽን ደግሞ መተባበር ነው እና ቺምፓንዚዎችን እና ሞንኪዎችን በማየት የመታረቅና አንድ ላይ የመስራት ነገር ጥቅም እንዳለው ደዋል ሪሰርች ሰርቶ አይቷል ማለት ነው። ሶሻል ግሩፕ ላይ እንደሚጠቅሙ እና ዚስ ወርክ ሃዝ ኢምፕሊኬሽን ፎር አግሬሲቭ ቢሄቪየር አሞንግ ሂውማን ቢንግስ። እና ይሄ ወርክ አግሬሲቭ ቢሄቪየር ሂውማን ቢንግስ ላይ አግሬሲቭ ቢሄቪየር በሚፈጠሩ ነገሮች ሪኮንሲሊዬሽን መታረቅ እና አንድ ላይ መስራት እንደሚጠቅም አሳይቷል። ሄንሪ ሃርሎ ቅድም ያልኳችሁ የሰራው ነገር ምንድነው? ቻይልድ ኦን ሶሻል ወርክ ኦን ሶሻል ዴቨሎፕመንት ኢን ሬሄሰስ ሞንኪስ በእነዛ ሞንኪዎች ላይ ሃዝ ቢን ሜጀር ኢምፖርታንስ ቱ ቲዎሪስ ኦፍ ቻይልድ ዴቨሎፕመንት ላይ እና አታችመንት ፎርሜሽን ቻይልድ ሲያድጉና አታችመንታቸው ፎርም እንዴት እንደሚያደርግ ሃሎ አሳይቶ ነበር። እና ይሄ ቤዝድ ኦን ኮንፈርት ነው አታች የሚያደርጉት ብሎ ነበር። እና ቤዚክ ሪሰርቹን ሰርካዲያን የሚባለው ደግሞ 24 ሰርካዲያን ማለት 24 አወር ሳይክል ነው፣ 24 ሰዓት ሳይክል ነው። እና አዘር ኢንዶጂነስ ሪትምስ ኢን አኒማልስ ሃዝ ሪሌትድ ቱ ሪሰርች ሪሌቫንስ ቱ ሂውማንስ ኤሪያ ሰች አስ ጀት ላግ ኦር ሽፍት ወርክ። ሌላኛው ሰርካዲያን የሚባለው ደግሞ አኒማሎች
ጀት ላግ ወይም ደግሞ ሺፍት ወርኪንግ። ጀት ላግ ማለት ፕሌን ላይ የፕሌን የሚያደክመን ላይ ቀን ሙሉ ተጉዘን ወይ ደግሞ ሺፍት እንትን ፕሌን ላይ ተጉዘን ሲደክመን እና ሺፍት ደግሞ እየተቀያየረ ስትሰራ እንዴት አኒማሎች እንደሚደክማቸው እንዳ ያው እኛም አኒማል ነን። ቤዚክ ሪሰርች ተሰርቷል ኦን ሰርካዲያን የሚባለው 24 ሰዓት ሳይክል ነው። ሺፍት ወርኪንግ ኦን ኒውሮሳይት። ሌላኛው ምንድነው how impact of study of animal behavior on neuroscience። አኒማል ቢሄቪየር ማጥናታችን ኢምፓክት ኒውሮሳይንስ ላይ ያለው ኢምፓክት። እሺ ኒውሮ ኢቶሎጂ ምንድነው ያልኳችሁ ቅድም? ኒውሮ ኢቶሎጂ የሚያጠናው the behavior of neural pathways link between study the behavior of link between neural pathway እና behavior እና neural pathways ነው የሚያየው እና carefully collected behavioral data allows neurobiologists to focus their studies on specific stimuli። ይሄ neurobiologist ስፔሲፊክ የሆነ ስቲሙላይ እና ስፔሲፊክ ሪስፖንስ ላይ እንዲያጠና እና ቱ ዲተርማይን ኒውራል ፓዝዌይ ዲተርማይን እንዲያደርግ ኒውሮ ኢቶሎጂ ይረዳል። እና ሪሴንት ወርክ ኦን አኒማል ቢሄቪየር ሃዝ ዲሞንስትሬትድ ዘ ኢንፍሉዌንስ ኦፍ ቢሄቪየር ኤንድ ሶሻል ኦርጋናይዜሽን ኦን ሳይኮሎጂካል ኤንድ ሴሉላር ፕሮሰስ። በቅርብ የተሰራ ስራ አኒማል ቢሄቪየር ምንድነው ዲሞንስትሬት አድርጓል። የአንድ አኒማል ቢሄቪየር ኢንፍሉዌንስ አድርጓል ሶሻል ኦርጋናይዜሽን ኦን ሳይኮሎጂካል እና ሴሉላር ፕሮሰስ ላይ ኢንፍሉዌንስ ወይም ገፋፍቷል የአንድ አኒማል ቢሄቪየር እና ቫሪዬሽንስ ወይም ለውጦች አሉ ሶሻል ኤንቫይሮንመንት ላይ ዛት ካን ኢንሂቢት ኦር ስቲሙሌት ኦቭሌሽን። እነዚህ ቫሪዬሽኖች ምንድነው ሶሻል ኤንቫይሮንመንት ላይ ኢንሂቢት ያደርጋል ወይም ደግሞ ስቲሙሌት ኦቭሌሽን ሊያደርግ ይችላል። ኦቭሌሽን ማለት ሴቶች በ14 ቀን እንቁላል የሚጥሉት ስቲሙሌት ወይም ደግሞ ሊከለክል ይችላል። ሌላኛው ደግሞ ኢንዱስ ሚስካሬጅ ያስወግዳል፣ ያለ ጊዜ መወለድን ያስወግዳል። እና አዘር አኒማል ስተዲስ ሾው ዛት ዘ ኳሊቲ ኦፍ ሶሻል ኤንቫይሮንመንት ሃዝ ዳይሬክት ኢፌክት። የሶሻል ኤንቫይሮንመንት አዘር ስተዲ ላይ ሶሻል ኤንቫይሮንመንት ዳይሬክት ኢፌክት እንዳለው ኢሚዩን ሲስተም ፈንክሽን ላይ ዳይሬክት ኢፌክት እንዳለው አሳይቷል። ሌላኛው ደግሞ ስተዲ ኦፍ አኒማል ቢሄቪየር ኢምፓክት ኦን ማኔጅመንት እና ኢንቫይሮንመንት ሪሶርስ ላይ ኢምፓክቱ ምንድን ነው? ዚ ኢምፓክት ደግሞ ዘ ቢሄቪየር ኦፍ አኒማልስ ኦፍን ፕሮቫይድስ ኤርሊ ክሉስ ኦፍ ኢንቫይሮንመንታል ዳሜጅ። ይህ አሁን አኒማል ቢሄቪየር ማጥናታችን ጥቅሙ እዚህ ላይ ደግሞ ምንድን ነው? አኒማሎች አሁን ብዙ ጊዜ እኛ ሀገር ራሱ እንትን የሆነ አኒማል ላይ ሲጠፋ ትንሽ ሲቀሩ 3 5 ምናምን የዚህ የሆነ ዘር ታይፕ ትንሽ ሲቀር ነው እነዚህ ኦርጋኒዝሞች ላይክ መብዛት አለባቸው፣ ፕሮቴክት ማድረግ አለብን፣ ኮንዘርቭ ማድረግ አለብን ብለን እንትን ምንድነው ምንጠብቃቸው። ግን ይሄ አኒማል ቢሄቪየር ማጥናታችን ምንድነው ጥቅሙ? የሁሉ ውድመት ኢንቫይሮንመንታል ዳሜጅ ሳይደረግ የአንድ አኒማል ቢሄቪየር ሲለወጥ environmental damage እንዳለ መረዳት እንችላለን ነው እና the behavior of animals often provides early clues of environmental damage። የአንድ አኒማል behavior መለወጡ early clue ይሰጣል። early የሆነ በቃ በጊዜ ፍንጭ ይሰጠናል environmental damage እንዳለ። maybe change in sexual and other behavior occur much sooner and at lower level of environmental disruption than in population size። ብዙ ጊዜ እኛም ኢትዮጵያ ውስጥ የምናደርገው ፖፑሌሽን ሳይዙ የአንድ አኒማል ፖፑሌሽን ሳይዝ ሲያንስ ነው ኤንቫይሮንመንታል ዳሜጅ ደርሷል እነሱ ላይ ምናምን ብለን የምናስበው። ግን ይሄ አኒማል ቢሄቪየር ማጥናታችን እነሱ ቢሄቪየር ቀድመን እንድናቅና ኤንቫይሮንመንታል ዳሜጅ እንደደረሰ ቶሎ እንድናቅ ይረዳልና አትማች ሱናር በሆነ መልኩና አት ሎወር ሌቭል ኦፍ ኤንቫይሮንመንታል ዲስራፕሽን ሎወር ሌቭል የሆነ ፖፑሌሽን አሁን በጣም ዛንን ፖፑሌሽን ሳይዙን አይተን ከምንወስን ቀድመን ቢሄቪየር ሲለወጥ ማየት ነው። waiting to see if number of animal population are declining, maybe leaving it too late to take action to save the environmental needed
እና ይሄ ኢንቫይሮንመንቱ ሴቭ ለማድረግ ፖፑሌሽኑ ዲክላይን ካደረገ በኋላ ከባድ ነው የሚሆነው እሱን ሪከቨር ለማድረግ። ኤግዛምፕል አሁን ለምሳሌ ሪሰርች ኦን ሃው ሳልመን ማይግሬት ባክ ቱ ዜር ሆም ስትሪምስ ሃዝ ቶት አስ ማች አባውት ዘ ሜካኒዝምስ ኦፍ ማይግሬሽን። ሳልሞኖች ማይግሬት ሲንቀሳቀሱ ወደ ቤታቸው ይሄ ምንድነው ሜካኒዝም አንዳንድ ምንድነው እነዚህ ሳልሞኖች አሳዎች ናቸው። እነዚህ አሳዎች ማይግሬት ሲያደርጉ ከነበሩበት ቦታ ወደ ሌላ ቦታ ሲቀየር ይሄ ምን ያሳያል? ሜካኒዝምስ ኦፍ ማይግሬሽን። እነዚህ ሳልሞኖች ማይግሬት እያደረጉ ነው። በምን ምክንያት ነው ማይግሬት ያደረጉት? የሆነ ነገር ተቸግረው ነው ብለን ቀድመን ፖፑሌሽን ሳይዛቸው ሳይቀንስ ቀድመን ክሉ ፍንጭ ይሰጠናል፣ እንረዳለን፣ ዘን ፕሮቴክት እንዳደረጋቸዋለን ማለት ነው። እና ዚስ ሃዝ ቢን ቫሉable in preserving the salmon industry in the Pacific። ይሄ ነገር ይሄን በማየት ፓሲፊክ ኖርዝ ዌስት እና ሳልመን ኢንዱስትሪ ፓሲፊክ ኖርዝ ዌስት ላይ የሚገኘውን እሱ ቫሉable ሆኗል። ይሄን ነገር ቶሎ መረዳቱ እና also help development of ሳልሞን ፊሽንግ ኢንዱስትሪ in the Great Lakes of USA። ዩናይትድ ስቴትስ ላይ የሚገኘው ግሬት ሌክስ ኦፍ ዩኤስኤ ሳልሞን የሚገኙት ቀድመው ዴቨሎፕ እንዲሆኑ ተደርቷል ማለት ነው። ሌላኛው ኖሌጅ ኦፍ ሃኒቢስ ፎሬጂንግ ሃዝ ጊቨን ኢምፖርታንት ኢንፎርሜሽን አባውት ሜካኒዝም ኦፍ ፖሊሽን which in turn ይሄ ፖሊኔሽን ነው። ፖሊኔሽን ነው። ይሄ ነገር ምን ሰጥቷል አለ ሃኒቢስ ፎሬጂንግ ማለት ምግብ ሊፈልጉ ሲወጡ ኢምፖርታንት ኢንፎርሜሽን ሰጥቷል። ምግብ ፍለጋ ነው ፎሬጂንግ ማለት እና ምግብ ሲፈልጉ ኢምፖርታንት መረጃ ሰጥተዋል። ሜካኒዝም ኦፍ ፖሊኔሽን እንዴት እንዲዳቀሉ ዘዴ ፈጥሯል ማለት ነው። እና which in turn has been important for plant breeding። ይሄ ደግሞ መውጣታቸው ምናምን ፕላንት ብሪዲንግ እንዲያደርጉ እና ፕሮፓጌሽን እንዲኖር ረድቷል ማለት ነው። ሌላኛው አኒማል ቢሄቪየር ማጥናታችን ኢምፓክቱ አኒማል ዌልፌር ላይ ምን ጥቅም አለው ነው እና ኢምፕሩቭድ conditions for farm animals, breeding of endangered species, and proper care of companion animal all require information about behavior patterns። እነዚህ ፋርም አኒማሎች ከከብት ምናምን ብሪዲንግ ኦፍ endangered species ኢንዴንጀርድ የሆኑት ወይም አደጋ ላይ ያሉት ስፒሺሶች እና ፕሮፐር ኬር ኦፍ ኮምፓኒየን አኒማል እንደዚህ አኒማል ቢሄቪየር ማጥናታችን ለነሱ ዌልቢንግ እንድንጠብቅ ይረዳናል ማለት ነው። ሌላኛው ኦን ሳይንስ ኤዱኬሽን ነው። ሳይንስ ኤዱኬሽን አኒማል ቢሄቪየር ላይ አኒማል ቢሄቪየር ማጥናታችን ሳይንስ ኤዱኬሽን ላይ ኢምፓክቱ ምንድን ነው? the impacts. So in some countries there is concern about lack of interest in science and the fact women and minority groups are under-respected። ሳይንስ ኤዱኬሽን ላይ ማጥናታችን ምንድን ነው? ይሄ አንዳንድ ቦታ ላይ ሴቶችም ወይ ደግሞ ማይኖሪቲ በትንሽ የሚገኙ ግሩፖች በጣም አንደር ሪስፔክትድ አይሆንም። እንደዚህ አይነት ሳይንስ ኤዱኬሽን ላይ እንዲያጠኑ ሴቶች እንዲያጠኑ አይበረታቱም እና there is concern lack of interest ፍላጎት የላቸውም ውሜኖች እና ማይኖሪቲ ግሩፖች እንዲያጠኑ ሳይንስ እና ዲስ ኮርሶች ደግሞ በጣም ጠቃሚ ናቸው እና ዲስ ኮርስ are first introduction to behavioral biology እና ሊድ ያደርጋል ዋይደር የሆነ ሳይንቲፊክ ስተዲ እንድናጠና የሚረዳ ቢሄቪየር አር ዲፍረንስ ነው የሚለው ሰው ለሳይንስ ኤዱኬሽን ይጠቅማል። ሶ እነዚህ አኒማል ዌልፌር ኢምፓክትስ ቢሄቪየር ማጥናታችን ጥቅም አለው። ለምን? አንደኛ ለሳይንስ ኤዱኬሽን፣ ሁለተኛ ለአኒማል ዌልፌር። ይሄ የአኒማል ቢሄቪየር ማጥናት ጥቅሙ ምንድነው? አንደኛ ለሳይንስ ኤዱኬሽን እንዲስፋፋ፣ ሁለተኛ አኒማል ዌልፌር እንዲኖር፣ ሶስተኛ ኢንቫይሮንመንታል ማኔጅ እንድናደርግ ኢንቫይሮንመንታችንና ሪሶርሳችን ቀድመን ፖፑሌሽን ሳይዛቸው ሳይቀንስ፣ ላስት ዋን ኢዝ ኒውሮ ሳይንስ ላይ ይጠቅማል ማለት ነው። ሶ 4.1
እዚህ ላይ ያበቃል። ሶ let me ask you questions. What are the impacts? And what is the importance of studying animal behavior? Describe all the 4 points. So ሌላኛው ይህ ነገር ኢምፖርታንስ ከምለው ላይክ ኢምፓክት ሌላኛው what is the importance studying animal behavior. What's the importance of studying animal behavior in ላይ ምንድነው environmental and resource management ላይ ያለውን ጥቅም management ሌላኛው how plants እንዴት ፕላንቶች ወደ አንድ ዳይሬክሽን እንደሚሄዱ ነው what causes plants to bend towards light. ሌላኛው የመጨረሻው ነገር የዲፋይን behavior based way. so እነዚህን ጥያቄዎች ላይክ እንዲሁ በቃላችሁ መልሷቸው then you can always go back and ካልገባችሁ or የሆነ ዲፊካልቲስ ካያችሁ you can comment ማድረግ ትችላላችሁ የምትፈልጉት ቪዲዮ እንዲሰራላችሁ so you can always pause ማድረግ ትችላላችሁ anything ብቻ like ወደ ኋላ ተመልሳችሁ ማየት ትችላላችሁ እነዚህን ጥያቄዎች ለመመለስ so thank you guys. Bye.